ዋልታ ሚዲያና ኮሙኒኬሽን ኮርፖሬት በተለያዩ ሀገራዊ ጉዳዮች ላይ የዜጎችን ግንዛቤ ማሳደግን ዓላማ ያደረጉ ትምህርታዊ ፕሮግራሞችን በማዘጋጀት ይሰራል። ተቋሙ በአጋርነት ከሚሰራባቸው ተቋማት መካከል አንዱ የስነ ምግባርና የጸረ ሙስና ኮሚሽን ነው። ኮሚሽኑ ባለፉት 3 ዓመታት ከዋልታ ሚዲያና ኮርፖሬት ጋር በመተባበር ሙስና የሀገር ስጋት መሆኑን የሚያሳዩ ዘርፈ ብዙ መረጃዎችን ሲያደርሱ ቆይቷል። ይህንን ተከትሎ በስነ ምግባርና ጸረ ሙስና ላይ ግንዛቤ መፍጠር የሚያስችል የጥያቄና መልስ ውድድር አዘጋጅተዋል። በጥያቄና መልስ ውድድሩ ከተለያዩ ክልሎች የተውጣጡ የስነ ምግባር ባለሙያዎች ተሳትፈውበታል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ወርቃቶ መንግስት ሙስናን ለመታገል ያሳየው ቁርጠኝነት ለጸረ ሙስና ትግሉ ምቹ ሁኔታን የሚፈጥር ነው ብለዋል። የፖለቲካ ቁርጠኝነት የመንግስት ቁርጠኝነትን በእጅጉ ሳያገኝ በመቅረቱ ብዙ የመለማመድ ባህል እያደገ ቆይቶ ነበር። መንግስት ከቅርብ ጊዜ ወዲህ ግን ይሄ በጣም አደገኛ በሽታ እንደ ወረርሽኝ ሆኖ የሀገራችንን ሀብት ሊያጠፋ ይችላል በሚል ከፍተኛ ቁርጠኝነቱን አሳይቶ ወደ ትግል እንድንገባ ምቹ ሁኔታ ፈጥሯል። ይሄ በጣም የሚመሰገን። ኮሚሽነር ዶክተር ሳሙኤል ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ሙስና ብሔራዊ ስጋት መሆኑን የሚያሳዩ የምርመራ ዘገባዎችን በመስራት ፈርቀዳጅ ነውም ብለዋል። እያዝናኑ በጣም ጠቃሚ የሆኑ መልእክቶችን ለሁሉም ዜጎች ማስተላለፍ ነውና ዋልታ ሚዲያና ኮሙኒኬሽን ይሄን ፕሮግራም ለማዘጋጀት የእኛን ጥሪ ተቀብለው በቂ ዝግጅት አድርገው ፕሮግራሙን በዚህ መልኩ በማዘጋጀቱ በኮሚሽናችን ስም በእውነቱ እጅግ በጣም ነው የምናመሰግነው። ትልቅ የኃላፊነት መወጣት ጉዳይ ነው። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት የይዘት ዘርፍ ስራ አስፈጻሚ ዘላለም እንደሻው በበኩላቸው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የማህበረሰቡን ግንዛቤ በሚያሻሽሉና ሀገራዊ ለውጥ በሚያስፈልጋቸው ጉዳዮች ላይ ከተለያዩ ተቋማት ጋር እንደሚሰራ ተናግረዋል። በየተቋሙ ከአገልግሎት አሰጣጥ አንጻር ችግር ያለባቸው ተቋማትን እየለየን የህዝቡን ብሶት እያሰማን መልስ እንዲያገኙ በማድረግ አስተዋጽኦ እያበረከት እንገኛለን። ስለዚህ ከዛ መነሻነት አሁን በተለይ ዛሬ የጀመርነው የአጠቃላይ ግንዛቤ ያስጨብጣል ብለን ያሰብናቸው የትምህርት ሰጪ ጥያቄና መልስ ውድድሮች አሉ። ይህን የምናዘጋጀው አንደኛ ሰው እየተዝናና በቀላሉ መረጃ የሚያገኝበት ደግሞ የዜጎችን ተሳትፎ የሚያጠናክር ጥያቄዎች ሲጠየቁ መልስ ሲመለስ ግንዛቤም ሊያገኝ ይችላል። የራሱን አስተዋጽኦ ማበርከት ስለሚችል በዛ ልክ የጥያቄና መልስ ውድድሮችን አዘጋጅተናል። ዛሬ መነሻዎች ናቸው። ከየክልሉ ተሳታፊዎች መጥተዋል። የስነ ምግባር ባለሙያዎች ወይም ኦፊሰሮች የሚባሉት እንደዚሁም ከሚኒስቴር መስሪያ ቤቶችም ከፌደራል ተቋማት የሚሳተፉ አሉ። ስለዚህ ለቀጣይ 32 ሳምንታት የሚቆይ አጠቃላይ የፕሮዳክሽን ስራዎችን እንሰራለን። ተቋሙ አሁንም የሪፎርም ስራዎችን በመስራት በተለይም የማህበረሰቡ ችግር በሆኑ ጉዳዮች የተለያዩ የምርመራ ዘገባዎችን ለመስራት በዝግጅት ላይ መሆኑን ጠቁመዋል። በተለይ የጸረ ሙስና ትግሉን የሚያጠናክሩ ቋሚ ፎርማቶችን እያዘጋጀን ነው። ፎርማቶችን ስናዘጋጅ አንደኛ በፕሮግራሞች በዶክመንተሪ ስራዎቻችን እንደዚሁም ሞጋች ፕሮግራሞችን በማዘጋጀት ፎርማቶችን እያዘጋጀን ነው። ለዚህም የመጀመሪያው ምዕራፍ ዝግጅት ጨርሰናል። አሁን ባለሙያዎችን የማሟላት ክፍሉን የማደራጀት በተለይ የምርመራና ቅሬታ ዘገባዎችን የሚሰሩ ራሱን የቻለ ክፍል አደራጅተን በዚህ ላይ ጠንካራ ስራዎችን እንድንሰራ የህዝብ ቅሬታዎችን፣ ብሶቶችን፣ ብልሹ አሰራሮችንም ይህን ለመቅረፍ እንደ ተቋም ተዘጋጅተናል። በውድድሩ እየተሳተፉ ያሉ ከተለያዩ ክልል የተውጣጡ የጸረ ሙስና ባለሙያዎች በበኩላቸው በጥያቄና መልስ ውድድሩ በዘርፉ ግንዛቤ ለማስጨበጥ የተሄደበት መንገድ ሊበረታታ የሚገባ ነው ብለዋል። እንደዚህ አይነት ዝግጅቶች በጣም ከፍተኛ አስተዋጽኦ አላቸው። ምክንያቱም አብዛኛው ሰው ኢንተርቴን እያደረገ የሚያየው ስለሆነ ከዚህ ጋር ተወስዶ ራሱን ኢቭን ተወዳዳሪውም ተመልካቹም አድማጩ ማህበረሰብም ራሱን ትምህርት የሚወስድበትና ግንዛቤ የሚያሰፋበት ስለሆነ ኢቭን ለራሱ ሰው ከተጠያቂነት ነፃ እንዲሆን በሊፍሌት ወይም በፍላየር ወይም በተነባቢ በበራሪ ጽሁፎች የምናደርገው ነገር ብቻ ሳይሆን በእንደነዚህ አይነትም ነገር መሆን መቻሉ የበለጠ ሰው አይንም ጆሮውንም ሁሉንም አካላቶቹ አነቃቅቶ ለጉዳዩ ትኩረት እንዲሰጠው እያደረገ የሚያደርግ ሂደት ነው ብዬ ነው የምገምተው።